እመነኝ የፈለገ ሴት ልጅ ብትወድ ከራሷ በላይ ብትወድ በቃ በጣም በቃ ዲሰንት ነች ብለህ ብታስብ ማለት ነው ማታዋጣት ከሆነ ተዋለች she'll leave you ምንም ጥያቄ የለውም አካሄድን አይታ ተዋለች ምንም ፊውቸር ከሌለ ምክንያቱም ሴቶች ዲፕ የሆነ ሴኩሪቲ እና ስቴቢሊቲ ያሳስባቸዋል ወይም መጠበቅ በጣም ነው የሚያሳስባቸው ምክንያቱም ለዛ ነው ወንድ ልጅንም የሚፈልጉት somehow ባሏስቶም ፕሮቫይድ ፕሮቴክት እንታረጋት ነው ይሄ ይኸውልህ እነሱ አመኑትም አላመኑትም ዲፕ ሩትድ የሆነ ኔቸራቸው ነው ተረተኛል አይደል ያንን መሆን ካልቻልክ ያንን ከለር ካጣጭብ she'll leave you believe me ተረተኛል ጉዳዩ አሁን አንተ አለቃቅሰ እሷ ጎዳችን ጥላኝ ሄደች ብሎ ማልቀሱ አይደል ጉዳዩ ላይክ ወይም ደግሞ እሷ ልክ ነች መተዋም አይደለም ጉዳዩ ግን ለአንተ ህይወት ምን ቤኒፊት አለው ነው ይሄ ተረተኛል ዓለም ስለዚህ የሀብት ቢየማን ካራክተር ቢልድ ማድረግ አለበት በወጣትነት ራስን መቻል ብዙ ቲኔጀር the most important ነገር ሪሌሽንሺፕ ስለይመስላቸው ነው ነገር ምናገረው ከልቤ ነው ማውራ በተለይ ወንዶች በቃ ከሆነች ሴት ጋር አብሮ መሆን ሻይ መጠጣት ምናምን በቃ ያለምን ቁልፍ ያገኘ ነው ይመስለው የምሬን ነው I'm sorry ስለሳኩ ግን እኛም ተሸውደናል ትላለ ይሄ በፍጹም በጣም ሮንግ የሆነ ነገር ነው እንደውም ማለት ነው ወደ ማይሆን ዳይሬክሽን ልትሄድ ይችላል እድለኛ ልትሆን ትችላል ህይወት የምትጠቅም ልጅ የምትረዳ ምንም ቢፈጠር ማትተው በቃ ላይክ ኩዊን የሆነ ሴት አግኝተ ከሆነ ሜቢ እድለኛ 1 in a million እሱ ደግሞ በጣም ሬር ነው አይደል እንደዚህ አይነት ሰው ማግኘት ምክንያቱም ሴት ሲጀመር ያንጌጇ ላይ አታውቅም የምትፈልገውንም እኮ ይመስልሃል እንጂ አታውቅም ተረተኛ የምታውቀው ራሱ እየመሰለች ስትሄድ ነው 18 19 ዓመት ላይ ያገኘሃት ሴት ልጅ እንደውም ይባላል ብዙ ሰዎች ሲሉ ሰማላችሁ ሴት ልጅ ከ18 እስከ 20 ምናምን አንኮንዲሽናል ላቭ ነው የሚይዛት ወይም በቃ ዝም ብላ ነው የምትወዳ አመዳምም ሆን ስራም አይኑር በቃ እንዴ ልበል ሱሪና አጣብቀ ስለምታረግሉ ልትወድ ትችላለች ምክንያት ለስ የሆነ መውደድ ይኖራታል ንጹህ የሆነ እየመሰለች ስትሄድ ግን ዲፕ የሆነ ውመን የሆነ ስትሄድ ግን ዲፕ ሴንስ ኦፍ ሴኩሪቲ ስቴቢሊቲ ነገር ይመጣባታል ሶ ይሄ ሰውዬ ፕሮቴክት ያደርገኛል ፕሮቫይድ ያደርግልኛል ወይ የሚሉ ጭንቀቶች ይመጣሉ ወደ ጭንቅላቷ ተረተኛል አይደል በዛ እድሜ አንተ ሬዲ መሆን ካልቻልክ she'll leave you እና ፖይንቱ አሁን እዚህ ጋር ሴት ልጅ ተወቻል አይደለም እሱን አይደለም እንደ ትልቅ ኢሹ ያወራል ወይም ለሴት ልጅ ነው የምትኖረው እያልኩ አይደለም ግን ጉዳዩ somehow እንደ ሴት ልጅ ደካማ ጎንህን የሚያሳይ ፍጥረት የለም ወንድ ኮንክ የምሬ ነው ሰነፍነ ካለች most probably ሰነፍነ ማለት ነው ተረተኛል አይደለም ውጤታማ አይደለህም አትለወጥም ካለች most probably there is a chance አንተ ማትለወጥበት ቶሎ ካልቀየርከው ምክንያቱም ሴቶች ክሪቲሲዝም በጣም ጎበዝ ናቸው ያሉ through your eyes through your future ማየት ይችላሉ ስለዚህ somehow እንደዚህ አይነት ባህሪን የምትረዳብከውን ተጠንቀቅ የሷ ንግግር እንትን ነው በንዴት ሳውን ማየት ያለብ እንደ ምሬ ይባለው እንደ አላርም ክሎክ አለ አይደለም የሆነ ነገር አይታለች ማለት ነው ሮንግ የሆነ ሶ ምን ማድረግ አለብኝ ማስተካከል አለብኝ ብለ መነሳት አለበት አሰርዋይዝ ማለት ነው አላልኩህም ነው የምትልልህ አላልኳችሁም ለጓደኞቹ አላልኳችሁም ለቤተሰቦቹ አላልኳችሁም ለራስ ጓደኞች ትልላለች ይሄ ልጅ እንደማይለወጥ አውቄ ነበር ትላለች